የደብረብርሃን ከተማን ፈጣን እድገት ማዕከል ያደረገ የረጅም ጊዜ መዋቅራዊ ፕላን የማዘጋጀት እንቅስቃሴ ተጀምሯል። የከተማዋ ምክትል ከንቲባ በሰጡት ማብራሪያ መሰረት መዋቅራዊ ፕላኑ በርካታ ጥያቄዎችን መመለስ የሚያስችል ነው። ይህን እንቅስቃሴ ውጤታማ እንዲሆን ሁሉም አካል የድርሻውን ሚና እንዲወጣም ተጠይቋል። ደጀኔ በቀለ። በፍጥነት እያደገች ያለችው ደብረብርሃን ከተማ አስተዳደር ለነዋሪዎቿና ለኢንቨስተሮች ምቹ እንድትሆን ለማድረግ የተለያዩ ተግባራት እየተከናወኑ ይገኛሉ። ከነዚህ ተግባራት መካከልም እስከ 30 አመታት ያገለግላል የተባለው የከተማዋ ማዕከላዊ ፕላን ዝግጅት አንዱ ነው። ከተማ አስተዳደሩ ለመኖሪያ ቤትና ለኢንዱስትሪ ፍላጎቶች አስተማማኝ ምላሽ ለመስጠት በ2008 ዓ.ም ያዘጋጀው ማዕከላዊ ፕላን በ3 አመታት ውስጥ በመጠናቀቁ ተጨማሪ ማስፋፊያ እየሰራ ጥያቄዎችን ሲያስተናግድ ቆይቷል። ይህንን ችግር በዘላቂነት ለመፍታትም ለረጅም ጊዜ የሚቆይ ፕላን እየተዘጋጀ መሆኑን ነው የከተማዋ ምክትል ከንቲባ በድሉ ውሸት የገለጹት። በሚሰበስቡበት ወቅት ትክክለኛውን መረጃ መስጠት ካልተቻለ ከ20 እስከ 30 ዓመት ያገለግላል ብለን የምንሰራው የመዋቅራዊ ፕላን ተገቢውን አገልግሎትና ለዛ የሚመጥን ፕላን ልንሰራ አንችልም። የከተማዋን ሁለንተናዊ ፍላጎት ለማሟላት ያግዛል የተባለው መዋቅራዊ ፕላን በበላይነት የሚያዘጋጀው ደብረብርሃን ዩኒቨርሲቲ ሲሆን በሁሉም ክፍለ ከተሞች ወካይ ከሚባሉ የህብረተሰብ ክፍሎች ጋር ውይይት እየተደረገ ስለመሆኑ አቶ በድሉ ተናግረዋል። አሁን ላይ በከተማዋ ከፍተኛ የመኖሪያ ቤት መስሪያ ቦታ ጥያቄ አለ። ከተማ አስተዳደሩ ለዚህ ጥያቄ ምላሽ እየሰጠ ሲሆን ቀጣይ በቂ የቦታ አቅርቦት እንዲኖርም ፕላኑ ምላሽ ይሰጣል ባይ ናቸው። በቂ የቤት አቅርቦት ቦታ እንዲኖር በፕላኑ አንዱ ትኩረት ተሰጥቶ የሚዘጋጅበትና የሚሰራበት ሁኔታ ነው ያለው። ሁለተኛ የቤት አቅርቦት ይሄ ወደ ጎንዮሽ የሚለውን በሂደት የቨርቲካል ወይም ወደ ላይ በፎቅ መልክ የሚደረግ የቤት መሬትን በላቀ ደረጃ በቁጠባ ለመጠቀም የቨርቲካል አፕሮች የምንለውን እሱን በስፋት የምንጠቀምበት ሁኔታ ነው ያለው። እሱ ብዙ ዜጎችን የመያዝ ሁለተኛ መሬትን ለላቀ ልማት የምንጠቀምበት ሁኔታዎች ናቸው ያሉት። በዚህ ፕላን ላይ አንዱ ይታያል ተብሎ ለሪል ስቴት አገልግሎት የሚውል ለኮንዶሚኒየም ቤት አገልግሎት የሚውል እንዲሁም ለማህበራት ቤት አገልግሎት የሚውልና በማንኛውም የቤት አማራጮች አገልግሎት ሊውል የሚል የሚችል ቦታ በፕላኑ ተለይቶ በተገቢው ይታያል ተብሎ ነው የሚጠበቀውና ከዚህ በፊት የነበረውን የመዋቅራዊ ፕላን ችግሮች በተገቢው ሊፈታ በሚችል መልኩ ነው እየተሄደ ያለው። አቶ በድሉ እንዳሉት የከተማዋ ወጣት በቂ መዝናኛ ሊኖረው ይገባል። ነዋሪውም በቂ የመኖሪያ ቤት መገንቢያ ቦታ ያስፈልገዋል። በከፍተኛ ደረጃ እየተስፋፋ ያለው ኢንቨስትመንትም እንዲሁ። የተሳለጠ ማህበራዊ አገልግሎት የሚሰጡ የጤና ተቋማት፣ ትምህርት ቤቶችና የመንገድ መሰረተ ልማቶችን ጨምሮ ፕላኑ የሚኖረው አስተዋጽኦ ከፍተኛ ይሆናል። ይሁን እንጂ መረጃ በመሰብሰብ ሂደቱ ህዝብ በሚፈልገው ደረጃ ተባባሪ ያለመሆን አዝማሚያ አሳይቷል ነው የተባለው። ትክክለኛ መረጃ በመስጠት የምናስበውን የመዋቅራዊ ፕላን ዝግጅት እንድናዘጋጅ ሁሉም የበኩሉን አስተዋጽኦ ማድረግ አለበት። በዚህ ደረጃ የታዩ ክፍተቶች አሉ። እስካሁን በሄርንባቸው ወደ 500 ናሙናዎችን እንሰበስባለን ብለን ከ290 በላይ ሰብስበናል። አሁን ባለው ደረጃ የመረጃ መደበቆች በአንዳንድ ቦታዎች ያጋጠሙ ስለሆነ ይሄ ለምንም አገልግሎት አይውልም። የከተማውን ቀጣይ ጣፋንታ ለመወሰንና ፕላኑን ለማዘጋጀት ብቻ ተደርጎ በማህበረሰቡም ዘንድ በሚመለከተውም በየደረጃው ያለው መዋቅር የአመራሩም ግንዛቤ ኖሮት ተገቢውን ትብብር አድርጎ ደብረብርሃን በተገቢው ፕላን የምትመራ ከተማ እንድትሆን የበኩልን አስተዋጽኦ እንዲያደርግ ጥሪን አስተላልፋለሁ። አመሰግናለሁ። መዋቅራዊ ፕላኑ በሚፈለገው ፍጥነት በስኬት እንዲጠናቀቅ ሁሉም የበኩሉን ድርሻ እንዲወጣም አቶ በድሉ ጥሪ አቅርበዋል።